በሀገሪቱ የዲሞክራሲ ስርዓት ግንባታ የመገናኛ ብዙሃን የሚጠበቅባቸውን ኃላፊነት እንዲወጡ ለማስቻል የጋዜጠኞች ስነ ምግባር ጉዳይ ላይ መሰራት እንዳለበት ተገለጸ። በዲሞክራሲ ስርዓት ግንባታ ሂደት ላይ የመገናኛ ብዙሃን በሚኖራቸው ሚና ዙሪያ ምሁራን፣ ጋዜጠኞች፣ ጦማሪያንና ሌሎች ባለድርሻ አካላትን ያሳተፈ ውይይት ተካሂደዋል። ከዚሁ ጉዳይ ጋር በተያያዘ ውይይቱን የተካተለች የምትገኘው ሪፖርተራችን አዲስ አለም ተሾመ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። እንደምን ዋልሽ አዲስ አለም? እንግዲህ በውይይቱ ምን ምን ሀሳቦች ተነሱ? በተለይ ሚዲያው ለዲሞክራሲ ስርዓት ግንባታ ምን መስራት አለበት የሚሉ ሀሳቦች ተነሱ? አመሰግናለሁ መሰለ። እንግዲህ ፍሬድሪክ ኤበት ስቲፍታንክ የተባለ የጀርመን መንግስታዊ ያልሆነ ድርጅት በተለያዩ ፖለቲካዊና ማህበራዊ ጉዳዮች ላይ ይሰራል። በዛሬው ዕለትም እንግዲህ ይህንን ውይይት ያዘጋጀው ይህ ድርጅት ነው። በዋናነት በሀገሪቱ የሚገኙ የመገናኛ ብዙሀን በዲሞክራሲ ስርዓት ግንባታ ውስጥ የሚጠበቅባቸው ሚና ሲወጡ ቆይተዋል ወይ የሚለውን ነው እንግዲህ የዳሰሰው ይህ ውይይት። በዚህም ፖለቲከኞች፣ ምሁራን እንዲሁም ደግሞ የመገናኛ ብዙሀን ላይ የሚሰሩ ጋዜጠኞችና ሌሎች አካላትም በዚህ ውይይት ላይ ተሳትፈዋል። እንደሚታወቀው በዲሞክራሲ ስርዓት ግንባታ ውስጥ የዲሞክራሲ ተቋማት ሚናቸው ጉልህ ነው። ከነዚህ የዲሞክራሲ ተቋማት መካከል ደግሞ የመገናኛ ብዙሀንም ይጠቀሳሉ። ባለፉት ጊዜያት ግን እነዚህ የመገናኛ ብዙሀን የሚጠበቅባቸውን ይሄ የዘብ ውሻ ወይም ደግሞ ዋችዶግ ሮል የሚባለውን ህብረተሰቡ ጋር የሚደርሱ በደሎችን፣ የሚታዩ ጥፋቶችን ሲያዩ አቤት ማለት እንዲሁም ደግሞ ለምንድን ነው የሆነው ብሎ መንግስትን የመጠየቅ ስራቸውን ሳይሰሩ እንደቆዩ ነው እንግዲህ የተገለጸው። ይህ የሆነው ደግሞ በተለያዩ ምክንያቶች ነው። አንድም በአስፈጻሚው አካል የሚደርስባቸው ተደጋጋሚ ተጽዕኖ ስር በመውደቃቸው እንዲሁም ደግሞ መንግስት ለአስፈጻሚው አካል ስልጣኑን ለማስጠበቅ ብቻ በሚያደርገው ጥረት ውስጥ በመገናኛ ብዙሀን ላይ ያሉ ጋዜጠኞችም ታዲያ ይህንን መንግስት ያለውን ብቻ የመከተል እንጂ በራሳቸው ያለመንቀሳቀስ ነገርም እንደ ክፍተት የታየና ለዚህ መንስኤ ነው ተብሏል። በሌላ በኩል ደግሞ በተለይ ደግሞ የግል መገናኛ ብዙሀን የአቅም ክፍተትም በራሳቸው እንዳይንቀሳቀሱ እንዲሁም ደግሞ መንግስት ላይ ጥገኛ እንዲሆኑም እንዳደረገ ነው የተጠቀሰው። ከዚሁ ጋር ተያይዞ ደግሞ በፕሬስ ነጻነት ላይ ያለው አዋጅም በራሱ ብዙ እግዳዎችን ያለበት እንዲሁም ደግሞ በመገናኛ ብዙሀኖች በሀሳብን በነጻነት የመግለጽ መብታቸውን የሚገድብ እንደሆነ ነው እንግዲህ የተጠቀሰው። እንደ አጠቃላይ ግን በዚህ በዲሞክራሲ ስርዓት ግንባታ ላይ እነዚህ የመገናኛ ብዙሀን ጋዜጠኞች የሚጠበቅባቸውን እንዲወጡ በተለይ ደግሞ የጋዜጠኞች የስነ ምግባር ጉዳይም አብይ ጉዳይ እንደሆነ ነው የተነሳው። በዚህ ውይይት ላይ የተለያዩ ጽሁፎች ቀርበዋል። በቀጣይ ደግሞ ሚናቸው ምን መሆን አለበት በሚለው ጉዳይ ላይ የተነሱ ሀሳቦችን ምሽት በሚኖረው የዜና መርሃ ግብራችን ይዘን የምንቀርብ ይሆናል።